በፍቅር ስም ክፍል አንድ። እኔ ጠቢቡ ሰለሞን እና አባቱ። በሴት የመከበብን ጥቅም የምናውቀው እኔና ጠቢቡ ሰለሞን ብቻ ነን። ሕይወቴን ሳስበው በሴቶች የተዋቀረ ጽድቅ ሆኖ ይታየኛል። ከጽድቅ የሚገኘው ደስታ እንዳይጎልብኝ በዙሪያ ሽር ብትን የሚሉ ሰባት ሴቶች አሉ። አንተ ታለሰው፣ ታለሰው ተነስ። እናቴ፣ ተይው ትንሽ ይተኛ። የመጀመሪያ እህቴ፣ ይርበዋል ተነስቶ ይብላ። የእሷ ተከታይ፣ እንቅልፉን ሲጠግብ አውቆ ይነሳ የለ። የተከታዩ ተከታይ፣ እሱ ከተኛ መች ይርበዋል ይቀስቀስ። ትላለች አሁንም በድጋሚ እናቴ፣ ይልቅ ስቀሰቅሱት ራሱን እንዳያመው። አራተኛ ተከታይ፣ ሴቶች ለእኔ ምቾት ሲራኮቱ አድፍጬ ይሰማችኋለሁ። ይህን ጊዜ አባቴ ሰርቶ ሰርቶ እንደደከመ አህያ የፈዘዘ ትዝብቱን በብዙ አይኖች ይልክ ይሆናል። አውቆ ነው ነቅቷል። የእኔ ታናሽ እህት፣ በታናሽ እህቴ ከተስማሙ ሁሉም ይኮረኩሩኛል። ይኸው ኪኪኪኪኪኪኪ፣ ይችን አትጽድቅ፣ ይችን አትገነት። ከጉያ ከሚወጣው ሳጋ በተድላ አደግኩ፣ ወይም ከሴቶች ጣት የሚፈልቅ ደስታ መብቴ በኩል አድርጎ ወደ ልቦና እየፈሰሰ። በሴት የመከበብን ጥቅም የምናውቀው እኔና ጠቢው ሰለሞን ብቻ ነን። አሀ ይቅርታ፣ ለካ አንድ ሰው ቀርቷል። የጠቢቡ አባት አሉ፣ ንጉስ ዳዊት። ሴቶች የጣፋንታዎቼ ናቸው፣ ከፈጣሪ የተቸሩኝ ምኞቶቼ። ሳድግ ሰባት ሴቶችን አገባና ሴቶችን 14 አደርጋቸዋለሁ። ወላጆቼ ስድስት ሴት ልጆች ከገፈገፉ በኋላ እኔን አገኙ። ሌላ ወንድ ልጅ ፍለጋ ሙከራ ሲያደርጉ የኔ ታናሽ ሴት ሆነችባቸው፣ ፈሩ። ሁለተኛ ወንድ ልጅ የሚያገኙት ሌሎች ስድስት ሴቶችን ከወለዱ በኋላ እንደሆነ ተገልጦላቸው ከመውለድ ተግባር አፈገፈጉ። እሱን ይባርከው፣ እንደ አባቱ ቀጭቃጫ ካልሆነ ይበቃል፣ ትላለች እናቴ። አባቴ ደግሞ እግዜር የሰጠኝን ወንድ ልጅ የገዛ ሚስቴና ልጆቼ ነጠቁኝ ይላል ሲያወራ። ፊደሎችን እየቀመሰ ቃላቶችን እያጣጣመ ስለሆነ የሚል ድምፅ ይሰማል። አባቴ ከማልጎምጎሙ አልፎ ጋሽ ተገኔን አማላጅ አድርጎ እናቴ ላይ ላከ። ጋሽ ተገኔ እንዲህ አሏት፣ መቼም እንደምታውቂው ቢዘን የአባቴ ስም ነው፣ በወንድ ልጅ እንደኔ አልተባረከም። ስለዚህ አንድ ልጁን ለሱ ተይለት። አንቺ ሴቶች ላይ በርቺ፣ ለልጁም ቢሆን ወደ አባቱ ቢያደራ ነው ደግ። እናቴ ጋሽ ተገኔን ታከብረዋለች። እኔ ስወለድ አባቴ ደስታውን የገለጠው የጋሽ ተገኔን ጠመንጃ ገፉ በመተኮስ ነበር። ወዲያው አብዮት ጠባቂዎች ሲመጡ አይ እንግዲህ ቢዘን አበቃለት ተባለ። ግን አባቴ እንዳይታሰር ጋሽ ተገኔ ራሳቸውን አሳልፈው ሰጡ። ጓዶች እኔ ነኝ፣ ባርቆብኝ ነው አሉ። ምን ነው ጓድ ተገኔ፣ ለጸረ አብዮተኛ ሽፋን እየሰጠ ታስጨርሰን ተብለው 3 ቀን ታሰሩ። የቀበሌው ፍርድ ሸንጎ ቀርበው የጥይት ዋጋ 15 ብር ተቀጡ አሉ። ይሄ የጋሽ ተገኔ ድርጊት ለቤተሰባችን ትልቅ ውለታ ሆኖ ሲወሳ ይኖራል። ቢሆንም እናቴ የጋሽ ተገኔን አማላጅነት አልተቀበለችም። ልጄን አልተወውም፣ ከመላእክት እስከ አጋንንት ደጅ የረገጥኩበት ልጄንም አልተወውም። እሳቸው እንደ ጅኒ በረሃ ለበረሃ ሲዞሩ እኔ ነኝ መከራ አይቼ ያሳደግኩት። እንዴት ልጅሽን ተይ ማለት? አንዳንዴ እናቴ ነገር አይገባኝም። አጋንንትና መላእክት ቤት አለች ወይስ ነገር አሳመርኩ ብላ ነው? ያም ሆነ ይህ ጋሽ ተገኔ በአማላጅነታቸው መግፋት ቀርቶ አንድ ምላሽ መስጠት ተሳናቸው። ሽንፈታቸውን እንዴት አድርገው እንደነገሩት አይታወቅም። አባቴ ተስፋ የቆረጠ መሰለ። ጥሩ ምግብ እንዳየ ሰው አፉን አጓጉቶ እንዲህ ያለ በማማቱ ቀጠለ። እግዚአብሔር ሌት ተቀን አስቸግሬ የሰጠኝን ወንድ ልጅ የገዛ ሚስቴና ልጆቼ ነጠቁኝ። በሴት የመከበብን ጥቅም የምናውቀው እኔ ጠቢቡ ሰለሞን፣ አባት ንጉስ ዳዊት ነን። አባቴ ከዚህ ጥቅም ሊያናጥበኝ ተግቶ ነበረ፣ እናቴና እህቶቼ በረቱበት እንጂ። ሲቸግረው እርግማን መሰል ብሂል አመጣ። እንደለመደው በውጥ ቀማሽ ስልት አፉን እያጣጣመ እንዲህ አለ፣ ወንድ ልጅ እግዚአብሔር አይሳይቶ ይነሳኝ። እናቴ ተንቀጠቀጠች። አንቱ ሰውዬ በልጄ ላይ አሟርቱ፣ ይሄ ልጅ አንድ ነገር ቢሆን ተርሶ ራስ አልወርድም። አንዳንዴ እናተ ነገር አይገባኝም። እኔ ሞቼ እሷ አባቴ አናት ላይ ፊት ጥርትል ይጠቅመኛል።
ጅኒ መስል በረሃ ለበረሃ ሲንከራተቱ የለከፉ ካለ ጠበል እንውሰዶ እንጂ ይህንን ህጣን ልጅ ምን ያደርጉ? ጅኒ ያልሽ? አላሉ አባቴ በትዝብት። ታዲያ ምን ልበሉ? እናቴ ሳትረግብ አልቀረችም። ኦሆ እኒህ ፈሪሳ በምን አይናቸው ልጄን አዩብኝ? ብትልም የአባቴን አይን በድፍረት አላየችም። ለአንቺና ለሀገሬ መስሎኝ በረሃ ለበረሃ እየተንከራተትኩት። እሱን እርሶ ያውቃሉ። ልጄን ለቀቅ ያድርጉ ብቻ። አልሞት ባይ ተጋዳይ ምላሽ ይመስላል። በምን አይናቸው አዩብኝ? የግድ አሽከሬ ካልሆነ ነው። ለካ አባቴ የሚፈልገው የእሱን ካፖርት በትር ይዤ በየጠጅ ቤቱ እንድንጡልጡል ኖሯል። አንተ አንበሳ፣ አንተ አንበሳ የማነ ልጅ ጎሽ ጎሽ ስባል እኔ ቢዘን ለካ ባለሙያ ኑርሃል እንዲሉት ነው። እሱን አባቴ ከዚህ ሌላ ዓለም የለውም። መሀል አዲስ አበባ ያውም ጉለል ሌላ እየኖረ ህግ የሌለ ይመስል ደመላሽ ወንድ ልጅ ይቋምጣል። የጋሽ ተገኔ ልጆች እየቆጠረ ኑሮውን ያማርራል። ከዚህ ጋር እያያያዘ ጨው የሌለው ወሬውን ያጣጥማል። እሱ ሲያወራ እኔ ብጠግብ እንኳን ምግብ ያምረኛል። ቤቴ የሴት እድር ነው። ዘውትር ጫጫታ ለፍተን ለፍተን ሴት ወለድን ይላል። ሀዘን ቅልቅል እንጉርጉሮ ያሰማል። ድምፀ መልካም ነው። እናቴም በልጅነቷ እንደ ወፍ ያረገፋት በእንጉርጉሮ ሳይሆን አይቀርም። ያው ዛሬ ዛሬ ደግሞ በዚያው እንጉርጉሮ በነገር ይደነቁሏታል እንጂ። እባክሽ ሚስቴ ውለጅ ወንድ መንታ፣ ግራ እጄ ሲመክት ቀኝ እጄ ተመታ። በዚህ ዘመን መንታ ቀርቶ አስር ወንድ ልጅ ቢወለድ ለዱላ መክሰስ እንጂ ብድር መመለስ አይፈቅድም። ካልሆነ በወንድ ልጅ ጅር የሚታመን ጸብ ከመንግስት ጋር ነው። ይህን አባቴ አይረዳም። በየደረሰበት ቢዘን ሸልል ፎክር ይባላል። አባቴ ሲሸልል አያጣጥምም ሳይል ሸለላውን ዥው አድርጎ ይጠጣዋል። በሽለላው አጨላለጡ የጀግና ልብ ይቀሰቅሳል። ገመናውን የምናውቅለት ግን እኔ ነኝ። እቤት ከገባ በኋላ የተሰፈረ ዱቄት የመሰለ ጋቢውን ትከሻው ላይ ቆልሎ በእብሪት እየመዘመዘ እናቴን ይፈራታል። ነገር ግን ፈለጋ በነገር ስትጨነቁለው እቤት ከገባ በኋላ የተሰፈረ ዱቄት የመሰለ ጋቢውን ትከሻው ላይ ቆልሎ በእብሪት አይመዝንም። እናቴን ይፈራታል። ነገር ፍለጋ ስትጨነቁርበት የሚገባበት ይጠፋዋል። ይህንን ሳይ አባቴ 40 ዓመት ሙሉ የተዋጋቸው ጠላቶቹ የእናቴን ቢያገኙ ቶሎ እጅ ይሰጡ ነበር እያልኩ እስቃለሁ። ተይ እንጂ አንጓቴ ይላል። ዝም በሉ አንቱ መልቲ ትላለች እናቴ። መልቲነቴ ታየች ዛሬ ነው። ተይ እንጂ ተኝቶ ማድፈጥን በመምረጡ አልጋ ላይ ይወጣል። እኔና ልጆቼን በየጠጅ ሸንጎ እንዳብጠለጠሉ አሉ። እንግዲህ ምን ይሁን? እኛ ሴቶች ምስሌን ቤቱን ቀጥ አድርገን የያዝነው የእርሶ ጡረታ ነው። ይህንን ሁሉ ቤተሰብ ቀጥ አድርጎ የያዘው ደርሶ ወንድ ነኝ ማለት። ለወንድነቴማ ምን ታውጭለታለሽ? ተይ እንጂ አንጓቴ፣ ወንድነቴ ጎሎ የት ቦታ ሳፈርኩሽ? አባቴ ማጣጠም ካበዛ ፈርቷል ማለት ነው። ሰባኪ እርሶ ሰውዬ ከልጆቼ ላይ ውረዱ፣ ኋላ ጉድ ይፈላል እያል ጎመጎሙ ይሸፋፍናሉ። እዚህ ላይ የሴት ልጆችን ሆድ ይበላል። በቃ ተይው በቃ ተይው ይሏታል። ሲነጋ ግን ያው ነው፣ ለፍተን ለፍተን ሴት ወለድን ይላል። ከቤት ውጭ ከሆነ እናቴ አይኗን ለጸብ አታጨነቁርም። በሙሉ ትኩረቷ ለጉልቷ የሰጠችውን በመምሰል የድንችና የቲማቲም ካብ እየናደች ትደረድራለች። እንደ አባቴ ብርድ ልብስ መሸፈኛዋ ድንችና ቲማቲም ነው። ሴት ግልስላ አረባለሁ። አንቺ ሴት ግስላ፣ ልጆችሽ ሴት ግስላ። ወሬውን እያጣጣመ እኔን ያላ ሊል ነው ብዬ ጠብቃለሁ። እንዲሁም ማር ብቻ አልተዋችሁም። እናቴ ደጅ ክፉ አይወጣትም። ምን ሊያደርጉን? እጨርሳችኋለሁ። እረ ተው አንቱ ሰውዬ፣ ግፍሩ አውቃ የተሸነፈችለት ትሆናለች። ንግግሯ ውስጥ ለማታ መዛት አለ። ይህንን የምናውቅለት ግን እኔና ሴት ልጆቹ ብቻ ነን። ጋሽ ተገኔ የእናቴን ማድፈጥ አይተው ተሸውደዋል። ቢዘን እኮ ወንድ ነው ቤቱን ለጥ አድርጎ የያዘ ይላሉ፣ ሚስቱን እንዳይሉ ፈርተው። ገመናውን የምናውቅለት ግን እኔና ሴት ልጆቹ ነን። እናቴ ለነገር አቁብቁባ አይኗን እንዳነጣጥራ ተኳሽ ስታጨነቁር ጠበንጃ እንደተወረወረበት ሁሉ መግቢያ ያጣል። ተይ እንጂ አንጓቴ፣ ዝም በሉ አንቱ መልቲ።
በሴት የመከበብን ጥቅም የምናውቀው እኔ ጠቢቡና ንጉስ ብቻ ነን። አባቴ የጥቅሙ ተሳታፊ ቢሆንም ተንትኖ አይረዳውም፣ እንደውም ይጸየፈዋል። አንድ ጊዜ ሁነኛ ጠጅ ቤት አምባጓሮ ይፈጠርና ሰው ወጥቶ ይነግረናል። ተጋደሉላችሁ? ማን? ጋሽ ቢዘን? ከማን ጋር? ከቢዘን ጋር። ይሄ ቢዘን የሚሉት የአባቴ ስም በሀገራችን ብቻ ሳይሆን በዓለምም ደረጃ ያልተለመደና ብቸኛ እንደሆነ ለመደምደም ያልቻልኩት ይሄ የአባቴ ሞክሼ ሩፋኤል መገኘቱ ነው። የአባቴ ሞክሼ አካባቢውን በጦርነት ቆርሾ ያምሳል። ከጠጅ ሸንጎ ሲመለስ ድምፁን ከፍ አድርጎ አፋበትን ሳታይ ወንድነኝ አትበይ፣ ከረንንም ሳታይ ወንድነኝ አትበይ፣ ተሰነይን ሳታይ ወንድነኝ አትበይ፣ መንደፍራ ቃሮራ አቁሩዳት ናቅፋ ይላል። አባቴ ይህንን ከሰማ እውነቱን ነው እውነቱን ነው ይላል። አለበለዚያማ አንጓጭ መሆን ጓዳ ማፍጠጥ። ሁለቱ ቢዞኖች ዛሬ ምን አጣላቸው? ግር ብለን ስንሄድ አባቴ ከሞክሼው ጋር እንደተናነቀ ደረስን። ስንቴ ወድቀው ስንቴ ተነስተው ስንቴ መተናነቃቸው እንደሆነ እንጃ። የአባቴ ጸብ እንደ ዶሮ ድብድብ መውደቅ መጣል የለበት ይሆን? ይህን ያህል ጊዜ ቆሞ ምን ያደርጋሉ? ጠሪው አይቶ ወደ እኛ መጥቶ አብራርቶ አንጋግቶ እስኪመለስ ቆመው ምን ይሰራሉ? እቴቱ የመጀመሪያ ልጅ ሞክሼውን ከማጅራቱ ይዛ ስትጎትተው ሚዛኑን ስቶ ወደኋላ ወደቀ። የአባቴን ክሳ ዳንቆ ስለነበር አባቴም እላዩ ላይ ተደረበ። ጸቡ በሁለቱ ቢዘኖች ግራ መጋባት ቢቋረጥም እህቶቼ ተተክተው ቀጠቀጡት። ጫጫታቸው እንዳለ ሆኖ ጫማቸውን አውልቀው የተቃራኒውን ቢዘን ፊት ሾላ እስኪመስል ጠፈጠፉት። እኔ ጫማዬን አውልቄ ቢይዝም አንዴም ላሳርፍበት አልቻልኩም። ተጻራሪው ቢዘን የጸቡ ስልት ድንገት ስለተቀየረበት ማገናዘብ ተስኖት ፈዞ ቀረ። በሰውየ ፋንታ መጨረሻ ያለቀሰው አባቴ ነበር። ወይኔ ወይኔ ወይኔ፣ ጸቤን የሴት አደረጉብኝ። በስንት መከራ የተገኘ ጸብ አረከሱብኝ። የወንድ ጸብ ለዝንት አለም ቆሞ መወዛወዝ ነው እንዴ? ከዛች ዕለት በኋላ አባቴ ከበስተጀርባ የሚባለውን እየሰማ ተትከነከነ። በሴት ልጆቹ እየተመካ ይሉታል አሉ። አባቴ ፍዝዝ እንዳለ ይጉተመተማል። ተገኔን ወንድ ልጅ አጠገብ ካምላክ ምን አልኩ? ምን በደልኩ? በሴት ክስ ላከበብከኝሳ በፍቅር ስም። ክፍል ሁለት። እኔ እናቴና የአባቴ ፍርጉ። ልጄን አልተውም። ከመላእክት እስከ አጋንንት ደጅ የረገጥኩበትን ልጄንም አልተወው ትላለች ለአባቴ። ልጄን ተው፣ ከዲያብሎስ ደጃፍ የተንከራተትኩበትን ልጄን ተውት፣ አሁንም ትላለች እናቴ ለሴት ልጆቿ። እስከ ቅርብ ጊዜ ድረስ እናቴ ለእኔ እንደዚህ መሆኗ ከፍቅር አይተረጎምልኝም ነበር። በእኔ አመካኝታ አባቴንና እህቶቼን የምትነዘንዝ ይመስለኝ ነበር። አንድ ቀን ግን ድንገተኛ ህመም ሰቅዞ ሲይዛት ያሳየችው ሁኔታ ከልጆቿ ሁሉ እኔን አብልጣ እንደምትወደኝ ገለጸልኝ። ሞት ራስጌዋ ቆሞ ካልወሰድኩ እያለ ሲተናነቃት እናቴ ተወተውት የነበረው ስለኔ ሆነ። ልጄን አደራ፣ እስላም ክርስቲያኑን ደጅ የጠናውበትን ልጄን አደራ፣ በምድር የሰጣችሁን በሰማይ ጠይቃችኋለሁ። እንድች ብሎ የከፋ እንዲሁ በሰማይ ጌታ ፊት ልፍረዳችሁ፣ ቃል ለምድር ለሰማይ አለች። ይህ ማትረፋ ሳትሞት ቀረች። አንቺማ መች እኛን እንደ ልጅሽ ታይናለሽ? አለች እቴቱ። የእቴቼ ሁሉ ቅሬታ ነው። እቴቱ ከሞላ ጎደል የእናቴ ባህሪን አዳብራለች። የመጀመሪያ ልጅ በመሆኗ እናቴ ግማሽ ያህል ልጆቿን ስትወልድ ያረሰቻት እርሷ ነች። በአናቱ የተወለደበትን ልጅ ተረክባ እየተንከባከበች ስለምታሳድግ የእናትነት ሚና ነበራት። ስለዚህ ወልዳ የጨረሰች ሳይመስላት አልቀረም። ትዳር የመመስረት ይሁን ፍቅረኛ የመያዝ አዝማሚያ አታሳይም። እንደውም የባል አማላጅ ቢመጣ ባሏ እንደሞተባት ጋለሞታ ሁሉ እስኪ ተውኝ፣ እኔ ባሌ ልጆቼ ናቸው የምትል ይመስለኛል። የልጆቹ ሁሉ ቀጪና ገላማጭ ናት። ያጠፋች ልጅ ካለች የምትፈራው እሷን ነው። እናቴ እርሷን ከኔ ውጪ ልጆቿ ልክ ያልሆነ ነገር ሲያደርጉ ስታይ፣ በሉ ይሄንን እቴቱ እንዳታይ እኔ አያገባኝም ትላለች። እግዚአብሔርም የእቴቱን ቀጪና ኮስታራ የተቀበለው ይመስላል። ምክንያቱም መኮሳተሪዋ ላይ ፍንክት እንዲኖረው አድርጎ ስትስቅ እንኳን ሰው ሰራሽ ኩስትርናዋ እንዳይደበዝዝ ሆኗል። እኔ ላይ ብቻ ነው የበላይነት የሌላት። ታዲያ ስትቆጣኝ በሆዴ
እንኳን ለሰው ሰራሽ ቁጣ ለተፈጥሮም አልደነግጥ ማለት ለምጃለሁ። በአመፅ ለቴቱ አልገዛም ያለችው ብቸኛ እህቴ የእኔ ታላቅ ቻይና ናት። እናቴና አባቴ ወንድ ልጅ መውለድ ላይ ተስፋ ቆርጠው ስለነበር እሷን በወንድነት ማበረታታት ተያያዙ። የወንድ አለባበስ እና የፀጉር አቆራረጥ አላት። የቤት ውስጥ ስራ አትሰራም። እኔ ከተወለድኩ በኋላ ቻይናዋን ወደ ሴትነት ለመመለስ ሞክረው በከንቱ ታከተው። ቁጣ በደረሰባት ቁጥር በአመፅ ቤታችንን ስትዞር ታመሻለች። አባቴ መቀጫ ይላታል። የልቡን አይቶ ሰጦታ ትላለች እናቴ። ወንድ ሆናልኝ በነበረማ። ቻይና ካለች ታፈጣለች። ማንንም አትፈራም። ማንንም ይሽ ትላለች። አለባት አገርግር የጤናዋ መስሎሽ ነው ይላል አባቴ። እሰይ ትለዋለች። ይሽ የልምዷን በአባቴ ላይ ታደርሳለች። እሷን ትቶ እናቴን በነገር ይወጋታል። እኔ የምለው ቻይና በምን መጣብን? መልኳም የነሱ ነው። የእግር ቦክስ ያስመረጣት አንዳች ነገር ቢኖር ነው እንጂ ካራቴ መሰልጠኗ ነው? እናቴ ለነገሩ ታጨነቁራለች። ቻይናውትን እዛው ይፈልጉ ምን ሊሉ ነው? እሱ ሰውዬ እኮ ሆ። እናቴ ሳታመር ከአባ ጋር ነገር ስትመላለስ አንዳች ደስ የሚል መንፈስ ይረብባታል። ይህንን አባቴም ሳይወደው አይቀርም። በልጆቿ ደጋግሞ ይወጋታል። ሶስተኛዋ ልጅ ስምረት በምን እንደሆነ ሳይታወቅ የቤቱ ገንዘብ ሚኒስተር ሆናለች። አባቴ መጠጫ ፍራንክ የሚጠይቀው እሷን ነው። አዘውትራው የሚጠይቀውን ያህል ስለማትሰጠው እንግሊዝ ናት ምኑን ስምረት ትላላችሁ ይላል። እናቴ ካለች ነገሩን ያስረዝማል። መልኳም የእንግሊዝ ነው፣ አፍንጫዋም ትያለሽ፣ ቁመቷም ትያለሽ፣ ቅላቷም ብቲ። እኔ የምለው እንግሊዝ ከወጣ ነው እንዴት ተወለደችው? እንግሊዞቱን እዛው እርሶ ዘንድ ፈልጉ። ምን ልበላ አንጓቴ? ቢቸግረኝ እኮ ነው። ከጠባይ ትያለሽ። እኚህን ሰውዬ እንደሚላቸው ጠፋ። እንዴት ነው የሚያደርጋቸው? ያልዘሩት የበቀለ ይመስል ከቅላቷ ውጭ ቁርጥ እርሶን አይደል እንዴ? ጸባያ ነው አልኩ እንጂ ነገሩን አጣጣሙ። አይ እንግዲህ ገለል ትላለች። ጥቂትም የምታመረው በአበባ ሲናገራት ነው። አበባ መልካም ጸባዩዋ የደበዘዘ ነው። ለጥቁረት ያደላ መልኳን ለጨለማ ያደላ ቤታችን ውስጥ ቀብራ እንደ ስልጡን እንስሳ በጸጥታ ያገኘችውን ስራ ትሻምዳለች። እሷን ከተቀሩት እህቶቿ ጋር አታፎካክርም። የዘውትር ጸሎቷ የሚሰራ አታሳጣኝ ይመስላል። ኢየሱስ የበዛበትን መዝሙር እየዘመረች የኔንና የቻይናን የአባባይን አልጋ ታነጥፋለች። ባያድፍም አንሶላ ታጥባለች። በአንሶላው ጣቢ የቤቱን ሳጥራ ለመወልወል ጆንያ ትዘፈዝፋለች። እሱ እስኪርስ ቸርች ካልሄደች ውሏ ይሄው ነው። አባዬ ከእናቴ ጋር መቀለድ ሲያምረው አበባን ትክ ብሎ እያየ ተሳስተናል። ምኑን? የች ልጅ አበባ ማለታችን መሳቂያ ሆነናል። እናቴም አባቴም አበባን አበባ ነው የሚሏት። በትክክል መጥራት የማይችሉ ስም ለምን አወጡላት? አበባ እንጂ አበባ ይባላል? እንዴት ያለሽ ጥቁር አበባ አለ እንዴ? እሱ ሰውዬ እኮ ሆይ የበረሃ ጅኒዎት ነው የሚያስቀባጥሩት። አሁን ወግ ማውጋት ሆኖ እንዴት ያለውን ነገር ነው ባካችሁ። አባቴ የእናቴን መጠነኛ መማረር ተከትሎ ማፈግፈግ ሲገባው ነገሩን ይገፋበታል። ለመሆኑ አፍሪካ ህብረት ሲቋቋም ተረግዛለች ይላል። አፍሪካውትን እዛው እርሶ ዘንድ ይፈልጉ። እነዚህ አናጋሪ እናቴ ጨለማ የመሰለች ጥቁር ነበረች ሲሏል ነበር። ያልዘሩት የበቀለ ይመስል እኔን ከአፍሪካ ወድቃለች ሊሉኝ ነው። አሁን ሰው ቢሰማ ምን ይላል? እኚህ አናጋሪ። ቤተሰቡ ላይ የረበበ የሚሄደው ስሜት የሚያቅመጠንጥ ሙቀትን ይለቅብኛል። ሁሉንም እያፈራረኩ እመለከታለሁ። እንዲህ ያሉ ጨዋታዎች ከአባቴ የሚቀሰቅሱ ጥሩ ስሜት ፈጥሮ የጠጅ ገንዘብ ለመጠየቅ እንደሆነ እየቆየ ተገለጸልኝ። እናቴም ይሄ ገብቷታል። የጠጅ ሸንጓ ልሳካ ሲሉ እኛን ልብ ያውልቁታል ትላለች። አባቴ ከአፏ ነጠቅ አድርጎ
እንግሊዟ ልጃ የት ሄዳ? እርግጥ የምትሰጠኝ ያዝናና ይሆናል እንጂ መታደሚያዬን አትነሳኝም። ስምረት የገንዘብ ነገር በወጪነት ሲነሳ ሽምቅቅ የሚያደርጋት አንዳች ነገር አለ። ገንዘብ በገቢነት ከመጣ ደግሞ ፈታ ፈገግ ልምጥምጥ ትላለች። ይህንን የሚያውቁ እህቶቼ እየተጎሻሸሙ ይልጧታል። ከገንዘብ ጋር የተያያዘ ባህሪዋ ለእነሱም ደርሷቸዋል። አባቴ ጡረታውን ተቀብሎ የሚያስረክባት ለእርሷ ነው። ከለጥ የጠጅ ወጪ ገፋ አድርጎ ካስቀረ በልምምጥ ነገ ታገኘው የለ፣ ነገ ጠጅ የለ፣ ምን ያደርግልሃል? ይሄ ሁሉ ተቀምጦ የሌላ ቀን ቢሆን አይሻልም? ትለዋለች። እንግሊዝ እጅ ገብቶ ሊወጣ ይላል። እሱም ሰጥቼ አላውቅም፣ ጠይቀ የከለከልኩ ቀን አለ? እናቴ ካለች ሰለቅ አድርጋ በፍቅር ታያቸዋለች። ትርፉ ብር ምን ያደርጉልታል? እጅ ቤት ገብቼ ገንዘብ አለቀ አላለቀ ስላልገኝም ተው እሺ ትላለች። ታያቸው ለእርሱ መኳንንቱ መሆኑ እኮን ይወጣል። ጡረታ የተቀበለ ቀን ከጠጅ ሸንጎ መልስ ነገር ይኖራል። እቤት እስኪገባ ጠንቋይ እየቀለብኩ የጠንቋይ ልጅ እያሳደግኩ ይላል። ሶሻሊዝም ይባላል። እዚህ ደግሞ የጠንቋይ በዝባዥ በአደባባይ ያፍነናል። በፊት የጠንቋይ ልጅ የሚለኝ እኔን እየመሰለኝ ግራ አጋባ ነበር። በኋላ እናቴ የማታፍርበት የአውሊያ ገድል እያነሳች ፊቴ ለፊቴ ስትሞግተው በወርም በሁለት ወርም እኔን ይዛ የምትሄድበትን የኦፉ አቡኮ አውሊያ እየተቸ እንደሆነ ገባኝ። ሞላው ጉለሌ ከሸጎሌ ማዶ እስከ ጡረታ ድልድይ የሚያወጋውን ዛሬ ሰምተው ይትከነከኑበታል። ምን ይሁን እንዲህ? በፊት የጠንቋይ ልጅ የሚለኝ እኔን ይመስለኝና ግራ አጋባ ነበረ። በኋላ እናቴ የማታፍርበትን የአውሊያ ገድል እያነሳች ፊት ለፊት ስትሞግተው በወርም በሁለት ወርም እኔን ይዛ የምትሄድበትን የአፉ አቡኬ አውሊያ እየተቸ እንደሆነ ገባኝ። ሞላው ጉለሌ ከሸጎሌ ሜዳ እስከ ጡረታ ድልድይ የሚያወጋውን ዛሬ ሰምተው ይምከነከኑበታል። ምን ይሁን እንግዲህ። ግደልልኝ፣ ንጠቅልኝ፣ ምን አስቀርልኝ እያልኩ አልሄድ። በመገኘት ላይ በረከት አውርድልኝ፣ ልጆቼን ባርክልኝ፣ ለእርሶ ልብ ስጥልኝ ብል ጥፋቴ ተምን ላይ ነው? እረ ወዲያ ቄሶች ውስጥ ቢሆን በደፈናው ከሚያወግዙት እዚህ ከደብር በበቅሎ ሲመጣላቸው አያግዱትም ኖሯል? ኦፋቡኮ ሩፋኤልን ተሳልሞ ሲመለስ መንገድ ከመልቀቅ ሌላ ፊቱን ያጠቆረ ቄስ አለ ትላለች እናቴ። ታይ እንጂ አንጓቴ፣ መምሬ ቀለሙ አግኝተውኝ በቃችሁ ቁረቡ ቢሉኝ ለመከናነብ እየተንደፋደፈ እሳቸው ደግሞ ከኔ በላይ ቆራቢ የለም አለች እናቴ። ለዚህስ እኔም ምስክር ነኝ። ያውን ባልሽ የሞተብሽ ቆራቢ አልጋ ከለየሽ እኮ በዚህ ልጅ ነው የሆነ። እናቴ ሀፍረቷ ይመጣባታል። በልጅ ፊት ምን ሊሉ ነው? እርሶ እኮ የበረሃ ጅኒዮ ሆ ትኩስ ትኩስን እያበላሽ ጨው የሞጀሽ በርበሬውን እንኳን ቢታገስልኝ። ኧረ አንቱ ሰውዬ ከንኩንድ በዚህ ጠባዮ ስጋው ደሙ ቢቀበሉ ለመለከፍ ካልሆነ። አይ በቃ እንግዲህ እናቴ ነገር ከዘጋች እሷ የዘጋችውን አባቴ ለመክፈት አይሞክርም። በተለይ እቤት ከገባ በኋላ በእሷ የበላይነት የምትተዳደረው ወሬያቸው በእሷ ደምዳሚነት ይጠናቀቃል። የወሬ ዱካ ለማጥፋት በልጆቿ ላይ ትዕዛዝ ታበዛለች። አበባ፣ ስምረት፣ እቴቱ በሉ በጊዜ እንተኛ፣ ነገ በሌሊቱ ከሌላ እንወጣለን። ለቅዳሜ ገበያ መደብ ተራቁቷል። እናቴን ልጆቿ የጉልት ዕቃ ለማሟላት ከቤት የሚወጡት በሌሊት ነው። ሲሄዱ አይቻቸው ባላውቅም ቆይቼ የሰማሁት የቅጥል ስማቸው አይነ ህሊና በጉልህ እንድመለከታቸው ረድቶኛል። የቢዛን ፍርጎ ይላቸዋል። እሱ የሩፋኤል ወመኔዎች ቻይና ይህንን የሰማች ቀን ሄዳ ትደበድባቸዋለች። ምን ሆንሽ ስትባል ምን ሆንኩ? የውጭ ሏን ይዛ ወደ ቤት አትገባም። የአባቷን የበረሃ ጅኒ ወርሳ ትላለች እናቴ። ወንድ ሆንሽልኝ ቢሆንማ ይላል እሱ።
ቻይና ራቷን ሳትበላ ተከናንባ ተተኛለች። ከቤተሰብ ሁሉ ለአባቴና ለእኔ ታናሽ እህት ለአበዛሽ ብቻ ነው ልዩ ፍቅር ያላት። አበዛሽ አይጸዴ ፊቷን ቻይና ፊት ላይ ስትደቅ ቻይና አኩርፋ ምን ሆንሽ ትላታለች። አበዛሽ ትኩረት ሁሉ እኔ ላይ ሆኖ እንክብካቤ በማጣት የተጎዳች ናት። እኔ ተወልጄ ወላጆቼን ለዳግም ወንድ ልጅ ሙከራ ቢያደርጉ ሴት ሆነችባቸው አበዛሽ ብለው ወደ ጎን ገፋ አደረጓት። እቴቱም ሙሉ ትኩረቷ እኔ ላይ ሆኖ ችላ አለቻት። ስለዚህ በአካልም በመንፈስም የጫጨች ሆነች። ገና ትኩር ብለው ሲያዩት ልቤን ትላለች። እውነትም ላብ አስምጧት ቅርት ትላለች። ውሃ ውሃ ቻይና ከቤተሰብ ሁሉ እኔን የምትጠላኝ ይመስለኛል። ገና ስታይኝ ሂሽ ትለኛለች። በፊት የተመታው ያህል ጮህ ያለቅሳለሁ። እናቴና ልጆቿ አንጋግታ ትመጣባታለች። የቢዘን ፍርጎ ግብሩ በግላጭ ይቀርብልኛል። ቻይናም ማን ይዟት አመለጠች። የስንቱ ዕቃ ቢደጅ የጠናውበትን ልጄን አናት አናቱን ብላ ስትገልብኝ ነው እንዴ? እኔና ቻይና አይንና ናጫነን። የቃል ኪዳናዊ ወንድነቷ ዋጋ ያጣው እኔ ስወለድ ስለሆነ ሴትነቷ ተረጋግጦ ትዳር እስክትይዝ በጠላትነት እንቆያለን ስል አስባለሁ። ይሽ ሴታ ሴት ትለኛለች። ዋይ ብዬ እኔም ማልቀሴን እቀጥላለሁ። የቢዘን ፍርጎ ይራውጣታል። እኔና ቻይና አይንና ናጫነን። የቃል ኪዳናዊ ወንድነቷን ዋጋ ያጣው እኔ ስወለድ ስለሆነ ሴትነቷ ተረጋግጦ ትዳር እስክትይዝ በጠላትነት እንቆያለን ስል አስባለሁ። ይሽ ሴታ ሴት ትለኛለች። ዋይ ብዬ ማልቀስ ይህን እጀምራለሁ። የቢዜን ፍርጎ ይራወጣል። ይቅርታ። ቻይና ከአባታችን እና ከታናሽ እህታችን በተጨማሪ ውሻችንም ትወደዋለች። ጸባዩ ታይቶ ገልጆ ተብሏል። ስንስል ስር መሬት አጎድጉዶ ይኖራል። እንደ ተፈጥሮ ምስጢር የሚቆጠር እንደሆነ እንጃ እንጂ ስንስሉ ሆዱን እያሰፋ ጥላውን አንሰራርቶ ጥሩ የውሻ ቤት ወጥቶታል። ቻይና ግልጆንም እንደተገፋ ቆጥራ ይሆናል የምትወደው። ግልጆ ሰላም ነው ትለዋለች። ግልጆ ሰላምታም ይቀርብለታል። እኔ ቻይና እንድትወደኝ እንደ አባቴ በእናቴ መጨቆንና እንደ እህቴ በእናቴ መዘንጋት፣ እንደ ግልጆ የማይታሰብለት ገልጃጃ መሆን አለብኝ። አንዳንዴ አባቴ በሚጠራት መቆጮ እያልኩኝ አበሽቃታለሁ። ይሽ ሴታ ሴት ትለኛለች።